ዋና ዋና ዜና በኢትዮጵያ በረሃብ ምክንያት የሞተ ሰው የለም ሲሉ ጠቅላይ ሚኒስትሩ ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ በመጡበት አውሮፕላን እንዲመለሱ መደረጋቸው ተሰማ። በሀገረ ሶማሊያ 6 ኢትዮጵያውያን መገደላቸው ተሰማ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃንዋ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁን ቆዩ። በኢትዮጵያ በረሃብ ምክንያት የሞተ ሰው የለም ሲሉ ጠቅላይ ሚኒስትሩ ተናገሩ። ዛሬ በፓርላማ 14ኛ መደበኛ ስብሰባ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በረሃብ ምክንያት የሞቱ ሰዎች ስለመኖራቸው ምንም አይነት መረጃ እንደሌላቸው ተናግረዋል። በተደጋጋሚ ረሃብ ሳይሆን ድርቅ ነው የገጠመን በሚል የሚያስነግረው የብልጽግና መንግስት በቅርቡ የትግራይ መንግስት 860 ሰዎች በረሃብ ምክንያት በስድስት ወራት ውስጥ መሞታቸውን አስመልክቶ ያቀረበውን መረጃ ባላየና ባልሰማ አልፎታል። ድርቅ ሰዎች ፖለቲካ አድርገው ፕሮፓጋንዳ ይነዙበታል ያሉት ጠቅላይ ሚኒስትር አብይ አህመድ ሰው በረሃብ ሳይሆን ከረሃብ ጋር አብረው በሚመጡ እንደ ወባ ባሉ በሽታዎች ነው የሚሞተው በማለት ድርቅ እንጂ ረሃብ የለም ሲሉ የነበሩትን ንግግራቸውን የሚጣረስ ሀሳብ አቅርበዋል። ከትግራይ ጦርነት ጊዜ ጀምሮ በምስራቅ ኢትዮጵያ በድርቅ ሲደርስ የነበረውን ጉዳት ሸምጥጠው በመካድ የሟርተኞች ፖለቲካ ነው ሲሉ የቆዩ ጠቅላይ ሚኒስትር አብይ አህመድ አሁን ላይ በአንድም ሆነ በሌላ መንገድ በሀገሪቱ የተለያዩ አካባቢዎች ድርቅ መከሰቱን እየተናገሩ ይገኛሉ። የተባበሩት መንግስታት የሰብአዊ ረዴቶች ማስተባበሪያ ኦቻ ከኢትዮጵያ መንግስት ጋር በጋራ ባወጣው ሪፖርት በኢትዮጵያ ያለው 6.6 ሚሊዮን በድርቅ ምክንያት ለእርዳታ የተዳረገው ህዝብ ቁጥር በመጪው ጥቂት ወራት ውስጥ ወደ 10.8 ሚሊዮን ሊያድግ እንደሚችል መግለጹ አይዘነጋም። በርካታ ዓለም አቀፍ ሚዲያዎችና የሰብአዊ ረዴት ድርጅቶች በአሁኑ ሰዓት በኢትዮጵያ በሚሊዮኖች የሚቆጠር ህዝብ ለከፋ የረሃብ አደጋ እየተጋለጠ መሆኑን ጠቅሰው ዓለም አቀፉ ማህበረሰብ አስቸኳይ መልስ እንዲሰጥ ጠይቀዋል። ድርቁን ለፖለቲካ ተጠቀሙት የሚለው የብልጽግና መንግስት በድርቅ እንጂ በረሃብ የሚሞት ሰው የለንም ሲል በየሚዲያውና በየስብሰባው የሚናገረው ድርቅ ፖለቲካ መሆኑን ሰዎች እንደሚገነዘቡት የዘነጋ ይመስላል ተብሏል። በድርቅ ምክንያት ለተጎዱ ዜጎች እርዳታ ማቅረብ መንግስት ለጦር መሳሪያና ለወታደራዊ ስልጠናዎች የሚያወጣው ገንዘብ ስለሚያንሰው ድርቅ እንጂ ረሃብ የለም የሚል ፖለቲካ እያስነገረ ነው ሲሉ በርካቶች ይተቻሉ። ከቅርብ ጊዜ ወዲህ ደግሞ ድርቅ እንጂ ረሃብ የለም የሚለውን የድርቅ ፖለቲካም ረሃብ እንጂ ሞት የለም ወደሚል ስብከት የቀየረው የብልጽግናው መንግስት በያዝኑ ዓመት የተትረፈረፈ ስንዴ ስለምናመርት የሚራብ ሰው አይኖርም ሲል ተሰምቷል። ሀገሪቱን አዎንታዊ ለውጦችን በሚያመጡ የፖለቲካ ማህበራዊ ምጣኔ ሀብታዊና ቴክኖሎጂያዊ ፖሊሲዎች ከመምራት በግለሰቦች ስሜት የሚያከናውነው የብልጽግና መንግስት በሀገሪቱ የተከሰተውን ድርቅና ረሃብ እንዲሁም የዜጎች ሞት በአግባቡ የሚመለከት የለውጥ ማዕቀፍ የለውም ሲሉ ምሁራን ይተቻሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ በመጡበት አውሮፕላን እንዲመለሱ መደረጋቸው ተሰማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ የሆኑት የአሜሪካ ዜጋው ብፁዕ አባ ጴጥሮስ ዛሬ ከአሜሪካ ወደ ኢትዮጵያ ቢገቡም ቦሌ ዓለም አቀፍ አየር ማረፊያ በብልጽግና መንግስት ደህንነቶች ታግተው ከቆዩ በኋላ ወደ መጡበት አሜሪካ እንዲመለሱ መደረጋቸው ታውቋል። ከሳምንታት በፊት ለቤተክርስቲያኗ ተልእኮ ወደ አሜሪካ እንደሄዱ ሲነገር ቢቆይም ዛሬ ሲመለሱ የኢትዮጵያ መንግስት ግሪን ካርዳቸውን ቀምቶ ማባረሩን ለሚዲያዎች የተናገሩት አባ ጴጥሮስ የያዙት ፓስፖርት የአሜሪካ ስለሆነ እንዳልተቀሙ ገልጸዋል። የብልጽግና መንግስት የቅዱስ ሲኖዶስን ዋና ጸሐፊ በመጡበት አውሮፕላን አሳፍሮ ወደ አሜሪካ እንዲመለሱ ያደረገበት ዋና ምክንያት በግልጽ ባይታወቅም ቤተ ክርስቲያኗን በስልጣኔ ላይ ያሳምጻሉ፣ አብይን ግደሉ ያሉትን ጳጳስ ሉቃስ እንዳይወገዙ አድርጓል በሚሉትና ሌሎች ተያያዥ ጉዳዮች ወደ ኢትዮጵያ እንዳይገቡ መደረጋቸው እየተነገረ ይገኛል። ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖራል። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል? የወገኖቹ ሞት የማይነደው የማያቃጥለው ወታደር ምን ወታደር ነው? በለውጡ የብደት ወራት አብይ አህመድ ከአሜሪካ ሰብስበው ወደ ኢትዮጵያ ካመጧቸው 11 ጳጳሳት መካከል የሆኑት የቅዱስ ሲኖዶሱ ጸሐፊም በዚያ ወራት ስለ ጠቅላይ ሚኒስትር አብይ አህመድ ልበቀንነትና የዋህነት ከአጼ ምኒልክ ጋር በማነጻጸር በሚዲያ ወጥተው ቢሰብኩም ከጊዜ በኋላ በተፈጠሩ ችግሮች ወደ ከፍተኛ ቅራኔዎች በመግባታቸው ከሀገር ለመባረራቸው ዋና ምክንያት መሆኑ እየተነገረ ይገኛል። የኦሮሚያ ሲኖዶስ እንዲመሰረት ያደረገው ጠቅላይ ሚኒስትሩና እነ ሽመልስ አብዲሳ ናቸው በሚል በለውጥ ወራት ያንቆለጳጳሱትን ጠቅላይ ሚኒስትር አብይ አህመድን አምረረው መንቀፍና ማጣጣል የጀመሩት ጳጳስ አባ ጴጥሮስ ከሳምንታት አስቀድሞ ወደ አሜሪካ ከመሄዳቸው በፊት የአቤል ደም በሚል ርዕስ መጽሐፍ ማሳተማቸውም አይዘነጋም። በትግራይ ዘር ተኮር ጭፍጨፋ ወቅት ከጠቅላይ ሚኒስትር አብይ አህመድ ጎን ተሰልፈው ህወሓት ተመልሶ እንደማይመጣናም የህወሓት ወዳጆች ተስፋ መቁረጥ እንዳለባቸው ከቁጣ ጋር በተቀላቀለ ንግግር ሲገልጹ የነበሩት አባ ጴጥሮስ
جزئي بولتيكا فكرات شو بمبت أت أسبوع راجات شو تكلم سراب يامرت إزاز ود أغرات شو أمريكا مملس كدنو باتشول اللبّد وسطان موسن اللبّد إيه من كل ما هو مال اللبّد هو هات من دعنا سويه من البلاشو كهو هات جار جنزل كقبلاشو له هات مصر سويه مردون نجاراشو هو هات من لسوايلات أم مردونه إيه من نجاراشو ክቡራቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የፌደራልና የክልሉ መንግስትና የሥራ ኃላፊዎች እየተደረገ ያለውን ህገ ቤተክርስቲያን ያልተከተለ የኤጲስቆጶስነት ምርጫ እንዲያስቆሙልን አንዳንድ ወስጣዋቂዎች እንደሚናገሩት ከሆነ አብይ አህመድ በተራቸው ተረኛ ሲኖዶስ ለማቋቋም በተደጋጋሚ ያደረጉት ሙከራ አልተሳካላቸው በናቡነ ጴጥሮስ ያማራነት ጽንፈኝነት ነው በሚል ርምጃ ለመውሰድ በታቀደው መሰረት ዛሬ ከቦሌ አየር ማረፊያ ተጠርነፈው እንደተመለሱ ተነግሯል ለዘመናት ከመንግስት ጋር ተቆራይታ የኖረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት ዘንድ የሚመጣባትን ተጽዕኖ የምትቋቋምበት አቅማታ በፖለቲካ ማዕበል ውስጥ ገብታ የናጠች ትገኛለች። ዛሬ ከቦሌ አየር ማረፊያ ተጠርነፈው የተመለሱት አባ ጴጥሮስ ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ የአብይ መንግስት እኔን በማባረር አቡነ አብርሃምን ብቻቸው ለማስቀረት ነው ሲሉ መናገራቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድና አቡነ ጴጥሮስንና መሰል አካላትን ቀስ በቀስ በማሳደድ ለራሳቸው ተላላኪ የሚሆን እንደና አባሩ ፋይላይነት ፓትሪያርክ ለመሾም አቀደዋል የሚሉ ተባራሪ መረጃዎች እየወጡ ናቸው። ይልቁንም ክርስቲያኖቹ ክርስቲያንን ህደው እንዴት ይወጋሉ? አማራ ለአማራ ሚሊሻን ሚሊሻ የምትባል የኃይል ጠባቂ የተባልክ አድማ በታኝ አንተን ይበትንህ መድኃኔዓለም ህዝቡን የበተንክብን አንተ ነህ። ጎሳ ከጎሳ ያለያየህ አንተ ነህ። ህዝቡን እንደበተን አንተንም ከነዘርህ ይበትንህ። በቤተ መንግስቱ ናቸው የምትቀለቡ። ነገ ትፈርሳለህ፣ ትጠፋለህ። አብረተ እሱ ጋር ስምህም ይጠፋል፣ ታሪክህም ይጠፋል። ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት፣ እሱ ጎልያድ እየተባለ ታቦት ወጥቶ አባት ይመርቃል እንጂ አይረግምም። በሀገረ አሜሪካን ሆነው አንድ የሲኖዶስ አባል እንደ ጋምቤላ፣ እንደ ቤኒሻንጉል፣ እንደ አሶሳ፣ እንደ ቄሌ ሞለጋ የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላካ ሰራዊትንም ሁሉንም እግዚአብሔር ይባርክ። በሀገረ ሶማሊያ 6 ኢትዮጵያውያን መገደላቸው ተሰማ። በሶማሊያ በተፈጸመ ጥቃት 6 ኢትዮጵያውያን መገደላቸው ታውቋል። ከጥቃቱ ጀርባ ያልሻባብ ታጣቂዎች አሉበት ማለታቸውና ላይና ማርኛ የተባለው ሚዲያ ዘግቧል። የኢትዮጵያ መንግስት ከሶማሊላንድ ጋር ያደረገውን የወደብ ስምምነት ተከትሎ በዚህ የተበሳጩ በርካታ ሶማሊያውያን ሀገራቸው ውስጥ በሚኖሩ ኢትዮጵያውያን ላይ ተደጋጋሚ ዛቻ ሲያደርሱ መቆየታቸው ይታወሳል። በደቡባዊ ሶማሊያ ጌዶ ክልል ባሌድሃው በተባለች አነስተኛ መንደር ውስጥ በተፈጸመ ድንገተኛ ጥቃት 6 ኢትዮጵያውያንን ጨምሮ የ7 ሰዎች ህይወት ማለፉን የአካባቢው ባለስልጣናት አረጋግጠዋል። የባሌድሃው አካባቢ ኮሚሽነር አብዲ ራሺድ አብዲ አሮግ ታጣቂዎች በአንድ ግቢ ውስጥ በፈጸሙት ጥቃት 5 ወንዶችና 2 ሴቶች በድምሩ 7 ሰዎች መሞታቸውን ለቪኦኤ ሶማሊኛ መናገራቸውን አላይን ዘግቧል። የአካባቢው ባለስልጣናት ጥቃቱ የተፈጸመው ተረኛ ፓትሮሎች ተራ በሚቀያየሩበት ሌሊት 9 ሰዓት ላይ ነው ማለታቸውም ተሰምቷል። የአካባቢው ባለስልጣናት ጠባቂ ፓትሮሎች ተራ በሚቀያየሩበት ወቅት ክፍተቱን ተጠቅመው ታጣቂዎች ጥቃት ፈጸሙ በሚል የሰጡት ማብራሪያ ተቀባይነት የለውም የሚሉት አንዳንድ ወገኖች የሀገሪቱ መንግስት እጅ እንደሌለበት በምርመራ እስካልተጣራ ድረስ ምንም አይነት ማረጋገጫ የለም ብለዋል። በሀገረ ሶማሊያ በኢትዮጵያና ሶማሌላንድ መካከል የወደብ ስምምነት ከተፈረመ ወዲህ በኢትዮጵያውያን በተለይም በኦሮሞ ተወላጆች ላይ ያነጣጠረ ጥቃት ሲፈጸም መቆየቱ የሚታወቅ ሲሆን አሁንም ተጠናክሮ ቀጥሎ በርካቶች አደጋ ውስጥ ወድቀዋል። ኮሚሽነሩ አክለውም በሌድሃው የድንበር ከተማ በመሆኗ በርካታ ኢትዮጵያውያንና ኬንያውያን ያርፉባታል ያሉ ሲሆን ጥቃት አድራሾችም ያለምንም ልዩነትን የተኮሱት ብለዋል። ጥቃት አድራሾቹ ማንነት ሳይለዩ ነው የተኮሱት ያሉት ኮሚሽነር አብዲ ራሺድ አብዲ አሮግ ለምን ኢትዮጵያውያን ብቻ ተለይተው እንደተገደሉ ግን ያሉት ነገር የለም። በወደብ ስምምነቱ ምክንያት ህይወታቸው አደጋ ውስጥ የወደቀው በሶማሊያ የሚኖሩ ኢትዮጵያውያን መንግስት አስፈላጊውን ጥበቃ እንዲያደርግላቸውና ወደ ሀገራቸው እንዲመለሳቸው ቢጠይቁም እስካሁን የተሰጣቸው ምላሽ የለም። ከዚህ በፊት በሶማሊያ የሚኖሩ ኢትዮጵያውያን ሀብት ንብረታቸውን ይዘው ሀገሪቱን ለቀው እንዲወጡ ተደጋጋሚ ማስፈራሪያ ሲደርስባቸው እንደነበርና የተሰጣቸውን የጊዜ ገደብ ካሳለፉ ግን አይደለም ሀብት ንብረታቸውን የራሳቸውን ነፍስ ማትረፍ እንደማይችሉ ተነግሮናል ሲሉ ነበር። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።